سلام تينا استلنا أدمج تملكاتو تشاتشن يخ حمر ميديانو يس أتون زين عيزان لا تشوك أربنا لك س أتون زين أوجعار سنتا يوبي تماري منن أبراچون كويو بكر ميام أبيتو تشون عندنا تبزت أني ميليان يتجري حسانات بكوفيد النا بتورنا تصابيا صوص تامتات كثمر تجابت عتشو مستجوعولاتشو تقل سؤال يا إيرترا ماستوك يا مينستير لأمريكا تنكر من لش ستة بإثيوبيا بتدرجوا تورنت بنسوهان بتلاقي دجمو بسيتو تشلايت قاعد يفتسمونا يسفتسمو أكلات بهجليب تيكون دم يجبا تجلسون يا إثيوبيا نا يجبوتي سلام أسكباري هاي الأبالات يتأمر وجيا لممد أدرجان ከዜናዎቹ ጋር ስንታየው በተማሪያ ማብሬ ቆያለሁ የሃመር ሚዲያ ዜናዎችን ላይክ እና ሼር በማድረግ ሚዲያችንን ደሞ ሰብስክራይብ ያደረጋችሁ አብራችሁን ተሆኑ ዘንድ በአክብሮት እንጠይቃለን ወደ ዝርዝሮቹ 1.9 ሚሊዮን የትግራይ ክልል ህፃናት በጦርነቱና በኮቪድ ሳቢያ 3 አመታት ከትምህርት ገበታቸው መስተጓጎላቸው ተገልጿል የትግራይ ህፃናትን ትኩረት በማድረግ የሰላም ስምምነቱ ሙሉ በሙሉ ተግባራዊ ይደረግ ዘንድም የትግራይ ትምህርት ቢሮ ጠይቋል ትውልድን የሚገነቡ የትግራይ ክልል ትምህርት ቤቶች መውደማቸውን የገለጸው የትግራይ ክልል ትምህርት ቢሮ መግለጫ ትምህርት ቤቶቹ በአሁን ሰዓት የተፈናቃዮች መጠለያ ሆነው እያገለገሉ መሆኑንም ጠቅሷል በጦርነቱ የነበረው ሁኔታ በተማሪ ህፃናቱ የስነ ልቦና ችግር ፈጥሯል የሰላም ስምምነቱ ሙሉ በሙሉ ተግባራዊ ሆኖ ህፃናቱ ወደ ትምህርት ገበታቸው እንዲመለሱና ያለፈው ጊዜያቸውን በሚያካክስ መልኩ እውቀት እንዲገበዩ አስፈላጊው ድጋፍ ሊደረግላቸው እንደሚገባ ነው መግለጫው የገለጸው ሰብአዊ እርዳታና የትምህርት ቁሳቁስ ሊሟላላቸውም እንደሚገባ ጠይቋል ከ55 በላይ ሴክተር መስሪያ ቤቶች ሰራተኞች ከሁለት አመት በላይ ደሞዝ ስላልተከፈላቸው ከፍተኛ ችግራቸውን ለመቅረፍ የሚያስችል ሁለንተናዊ እገዛ ሊደረግ እንደሚገባም ነው በመግለጫው የተገለጸው የኤርትራ ማስታወቂያ ሚኒስቴር ለአሜሪካ ጠንካራ ምላሽ ሰጥቷል የአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ከቀናት በፊት ኢትዮጵያን በሚመለከት መግለጫ ሲያወጣ የአፍሪካ ህብረት ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዝዳንት ኦሊሴንጎ ኦባሳንጆ ከቀናት በፊት ትግራይ በነበሩበት ዕለት ማንኛውም ሀገር ሌላ ሀገር በመሬቱ እንዲገኝ አይፈቅድም በሚል የገለጹትን ጠቅሶ ይህንን ሐሳባቸውን አሜሪካ እንደምትደግፈው ማሳወቁ አይዘነጋም ይህንን መግለጫ ተንተርሶ በትዊተር ገጻቸው የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የአሜሪካ ውጭ ጉዳይ ቢሮ አሳዛኝ አሰራር ወደ አዲስና ከፍ ወዳለ ደረጃ አድጓል ነው ያሉት በጆርጅ ኦርዌል መጽሐፍ ውስጥ እንደተገለጸው የተዛባ የዓለም አቀፍ ህግ ትርጓሜ የያዘ መሆኑን ገልጸው በአፍሪካ ሉዓላዊ መንግስታት መካከል የሚደረግ የመከላከያ ሰራዊቶች አወቃቀር ይሁንታ የሚያገኝ እንዳልሆነ ነው ገልጸው ይህ በውጭ ኃይሎች ውድቅ ሊደረግ እንደሚችልም ነው ያስረዱት የኢትዮጵያ ቀይ መስቀል ማህበር ለትግራይ ክልል ሰብአዊ ድጋፍ የሚሆን ከ10.5 ሚሊዮን ብር በላይ የሚያወጣ የምግብ እህልና ቁሳቁስ ድጋፍ አድርጓል ሰብአዊ ድጋፉን የጫኑ ከባድ ተሽከርካሪዎች ወደ ክልል ጉዞ የጀመሩ ሲሆን በዚህም 1500 ኩንታል የስንዴ ዱቄት 6000 ሊትር ዘይት 150 ኩንታል ባቄላ ወደ ስፍራው በመጓጓዝ ላይ እንደሚገኝ ከማህበሩ የተገኘው መረጃ ያመለክታል ድጋፉ ከዴንማርክ ቀይ መስቀል በተገኘ ገንዘብ በሁለት ዙር የተደረገ ሲሆን ለተለያዩ ችግሮች ለተጋለጡ የትግራይ ክልል አፋጣኝ ምላሽ ለመስጠት ያለመ ነው ተብሏል ማህበሩ በሰው ሰራሽና በተፈጥሮ ጉዳት ለደረሰባቸው የማህበረሰቡ ክፍሎች የሚያደርገው ሰብአዊ ድጋፍ ቀጣይነት እንዲኖረው ከሚመለከታቸው አካላት ጋር በቅንጅት እየሰራ ይገኛልም ነው የተባለው ለትግራይ ክልል የሚያደርገውን ሁለንተናዊ ድጋፍ ቀጣይነት እንዲኖረው ርብርብ እንደሚያደርግም በመረጃው አመላክቷል በአሸባሪው ሸኔ ላይ በተለያዩ ቦታዎች የሚወሰደው እርምጃ ተጠናክሮ መቀጠሉን የኦሮሚያ ክልል አስታውቋል በክልሉ እየተከናወኑ ባሉ ዋና ዋና ጉዳዮች ላይ የኦሮሚያ ክልል ኮሙኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ናቸው መግለጫ የሰጡት አሸባሪው ሸኔ በክልሉ አርሶ አደርን እየገደለና ንብረት እያወደመ የኦሮሞ ህዝብ ቀንደኛ ጠላት ሆኖ መቀጠሉን
አቶ ኃይሉ ገልጸዋል። የክልሉ መንግስትም የክልሉን ሰላም ለማስጠበቅ የተለያዩ ስራዎችን እየሰራ ነው ብለዋል። በተሳሳተ መንገድ የሽብር ቡድኑን የተቀላቀሉ ወጣቶችን በአባገዳዎች አማካኝነት የመመለስና ህዝቡም በመደራጀት ራሱን እንዲከላከል የማስቻል ስራዎች እየተሰሩ ነው ብለዋል። የጸጥታ ኃይሎችም በተለያዩ ስፍራዎች በሽብር ቡድኑ ላይ የሚወስዱት እርምጃ ተጠናክሮ መቀጠሉንም የቢሮ ኃላፊው ተናግረዋል። በኢትዮጵያ በተደረገው ጦርነት በንጹሃን ላይ ደግሞም በሴቶች ላይ ጥቃት የፈጸሙና ያስፈጸሙ አካላት በህግ ሊጠየቁ እንደሚገባ ተገልጿል። አምነስቲ ኢንተርናሽናል ባወጣው መግለጫ ኢትዮጵያ ውስጥ ለሁለት አመታት በዘለቀው ጦርነት ሴቶች አስገድደው የደፈሩና የበደሉ በሙሉ በህግ መጠየቅ አለባቸው ሲል ጥሪ አቅርቧል። አሸባሪውን ቡድንና መንግስትን የሚሸመግሉ ወገኖች ጦርነቱን ለማስቆም ከሚያደርጉት ጥረት ጎን ለጎን ጾታዊ ጥቃት የደረሰባቸው ሴቶች ተገቢውን ፍትህ እንዲሰጣቸው ማድረግ እንደሚገባ የገለጸው አምነስቲ በድርድር ሰበብ ጥቃት አድራሾች መታለፍ እንደሌለባቸው አሳስቧል። በጦርነቱ ወቅት በአሸባሪው ህወሓት ታጣቂዎች ምክንያት በአማራና በአፋር ክልሎች በርካታ ሴቶች ላይ ጾታዊ ጥቃት ደርሷል። የተለያዩ የሰብአዊ መብት ተሟጋቾች በተለያየ ጊዜ ይህንኑ ማረጋገጣቸው ይታወሳል። በኢትዮጵያ ለጾታዊ ጥቃት ለተጋለጡ ሴቶች ከለላ፣ ምክርና ሌሎች አገልግሎቶችን የሚሰጡ የሴቶች ማረፊያና ልማት ማህበር መስራችና ስራ አስኪያጅ ወይዘሮ ማርያ ሙኒር እንዳሉት እስካሁን ባገኙት መረጃ መሰረት የተፈጸመውን ጥቃት በጣም አሳፋሪ ነው ብለውታል። በመጨረሻም ድርጅታቸው ጦርነቱ ሲካሄድባቸው በነበሩ በአማራ ክልል በሚገኙ አንዳንድ አካባቢዎች ድጋፍ በማድረግ ላይ እንደሚገኝ ገልጸው የሴቶችን ጥቃት በቃ ማለት አለብን ሲሉ መልእክታቸውን አስተላልፈዋል። የኢትዮጵያና የጅቡቲ ሰላም አስከባሪ ኃይል አባላት የጥምር ውጊያ ልምምድ አድርገዋል። በአትሚስ ሴክተር 4 7ኛ ዙር ሰላም አስከባሪ ኃይል ከጅቡቲ ሰላም አስከባሪ ኃይል ጋር ግዳጅን መሰረት ያደረገ የጥምር ውጊያ ልምምድ ነው ያደረገው። የሁለቱም ሀገራት የሰላም አስከባሪ ኃይሎች የጋራ ጥምር ውጊያ ልምምድ ማድረጋቸው ቀጣይ የሚያጋጥሙ ግዳጆችን በተገቢው መንገድ ተናቦ ለመፈጸም ሚናው የጎላ ነው ሲሉ የሴክተሩ ምክትል አዛዥ ኮሎኔል ሹመት ጠለለው ተናግረዋል። የጥምር ውጊያ ልምምዱ ከመጀመሩ በፊት ለአባላቱ የግዳጅ መመሪያ ገለጻ የሰጡት ኮሎኔል ሹመት ጠለለው ልምምዱ አልሻባብ አልፎ አልፎ የሚፈጽማቸውን ትንኮሳዎች በመመከት መደምሰስ እንዲቻል የሚረዳ ከመሆኑም በተጨማሪ የኢትዮጵያንና የጅቡቲን ወታደሮች አንድነት የሚያጠናክር መሆኑን ገልጸዋል። ከልምምዱ በኋላ ሰላም አስከባሪ አባላቱ በሰጡት አስተያየት የመስክ ልምምዱ በታሰበው ልክ መፈጸሙን ገልጸው ይህ አይነቱ በተግባር የተደገፈ ልምምድ ወታደራዊ ቁመና ከመፈተሽ ባለፈ ከጅቡቲ ኃይል ጋር ጥምረት በመመስረት የሽብር ቡድኑ አልሻባብን ለመደምሰስ የሚያግዝ ነው ማለታቸውን ከኢፌድሪ መከላከያ ሰራዊት የማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። በደቡብ ክልል ከህግ ውጪ ተይዘዋል የተባሉት የኢዜማ አባል ወደ ሐዋሳ ከተማ መወሰዳቸው ታወቀ። በጉራጌ ዞን ከክልልነት ጥያቄ ጋር ተያይዞ የእዣ ወረዳ የኢዜማ ፓርቲ ተወካይና የደቡብ ክልል ምክር ቤት አባል የሆኑት አቶ ታረቀኝ ደግፌ በፖሊስ ቁጥጥር ስር ከዋሉ በኋላ ወደ ሐዋሳ ከትላንት በስቲያ ህዳር 18 መወሰዳቸውን ከምንጮቻችን ለማወቅ ችለናል። ህዳር 17 ቀን 2015 ዓ.ም በቁጥጥር ስር የዋሉት ተወካዩ ጉራጌ በክልልነት መደራጀት አለበት የሚል ጥያቄ ሲያነሱ እንደነበሩ የተገለጸ ሲሆን ቅዳሜ ዕለት በቁጥጥር ስር እንዲውሉ ተደርገዋል። ይህንን አስመልክቶ ኢዜማ ህዳር 18 ቀን 2015 ዓ.ም ባወጣው መግለጫ በጉራጌ ዞን እዣ ወረዳ ኢዜማን ወክለው ተመርጠው የደቡብ ክልል ምክር ቤት አባል የሆኑት አቶ ታረቀኝ ደግፌ የክልል ምክር ቤት አባል መሆናቸው እየታወቀና ክልሉ የመከሰስ መብታቸውን ባላነሳበት ሁኔታ ህጋዊ ያልሆነ እርምጃ መወሰዱን ፓርቲው ያወግዛል ብለዋል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ህገ መንግስት አንቀጽ 49 ንዑስ አንቀጽ 2 ለማንኛውም የምክር ቤቱ አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ አይያዝም፣ በወንጀል አይከሰስም በሚል የሚደነግግ ቢሆንም ተወካዩ ግን ከመኖሪያ ቤታቸው በውል ወደማይታወቅ ቦታ መወሰዳቸው ታውቋል። ኢዜማ በመግለጫው የአባሉ ያለመከሰስ መብታቸው እንዲጠበቅላቸውና ህጋዊ እርምጃዎች ብቻ ሊወሰዱ እንደሚገባም አሳስበዋል። የከፍተኛ ትምህርት ተቋማት መምህራን ከህዳር 25 ጀምሮ
የሥራ ማቆም አድማ እንደሚመቱ ለሕዝብ ተወካዮች ምክር ቤትና ትምህርት ሚኒስቴር በጻፉት ደብዳቤ ማስተዋወቃቸው ተዘግቧል። ከዜና ምንጫችን ለመረዳት እንደቻልነው መረጃ ሰጡን ያላቸውን የተወሰኑ የዩኒቨርሲቲ መምህራን ነው የተከሰው። መምህራኑ የሥራ ማቆም አድማ ለማድረግ የወሰኑት ለመንግስት ያቀረባቸው ጥያቄዎች ምላሽ ባለማግኘታቸው እንደሆነ መናገራቸውን ዘገባው ጠቅሷል። የኢትዮጵያ ከፍተኛ ትምህርት ተቋማት መምህራን ማህበር የአባሎቹ የደሞዝ ጭማሪ፣ የደረጃ እድገት፣ የመኖሪያ ቤት ድጎማና የመድን ሽፋን ጥያቄዎች ምላሽ እንዲያገኙ ባለፈው ነሐሴ ለመንግስት ደብዳቤ ማስገባቱን መግለጹ ይታወሳል። ከዚሁ ጋር ተያይዞ ትምህርት ሚኒስቴሩ ስለ ዩኒቨርሲቲ መምህራን ጥያቄ የሰጡት ምላሽም ደርሶናል። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ተጠሪ ኮሚቴም ባካ ሄደው ስብሰባ ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሰሜኑ ጦርነት ከ1000 በላይ ትምህርት ቤቶች የወደሙ ቢሆንም በበጀት አመቱ 200 ትምህርት ቤቶችን ለመስራት እቅድ ይዘናል ሲሉም ማብራሪያ ሰጥተዋል። ከዚህ በተጨማሪ የዩኒቨርሲቲ መምህራን ለሚያነሱት የደሞዝና የጥቅማ ጥቅም ጥያቄ ለመመለስ ምን ያህል ዝግጅት አድርጋቸዋል ተብለውም ለተጠየቁት ጥያቄ የዩኒቨርሲቲ መምህራን ደሞዝ ጉዳይ በሲቪል ሰርቪስ የሚወሰን ነው፣ ደሞዝ ለሁሉም መምህር መጨመር አይቻልም፣ 30% የማያስፈልግ የዩኒቨርሲቲ መምህር አለ ሲሉ ለቀረበላቸው ጥያቄ ምላሽ መስጠታቸው የደረሰን መረጃ ጠቁሟል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ልዩ ስሙ ዓለም ባንክ አደባባይ በተነሳ ቃጠሎ በንብረት ላይ ጉዳት ደረሰ። በቃጠሎ 7 ሱቆችና 1 ዳቦ ቤት ሙሉ በሙሉ መውደማቸውን በአዲስ አበባ እሳትና ድንገተኛ አደጋ ኮልፌ ቅርንጫፍ የፈረቅ አስተባባሪ አቶ አስቻለው አበበ ገልጿል። ከምሽቱ 1:17 ላይ ጥሪ እንደደረሳቸው ገለጹት አስተባባሪው እሳቱን ለማጥፋት 45 ደቂቃ እንደፈጀባቸው ተናግረዋል። የአደጋው መንስኤ በፖሊስ የሚጣራ ቢሆንም በሱቆች ውስጥ የሚደረግ የቤንዚን ሽያጭ የአደጋው መነሻ ሊሆን እንደሚችል ኃላፊው ጠቁመዋል። ቃጠሎው ወደ ሌላ አካባቢ ሳይዛመትና የከፋ ጉዳት ሳይደርስ ሙሉ በሙሉ በቁጥጥር ስር መዋሉን አቶ አስቻለው ናቸው የተናገሩት። በአደጋው የወደመ ንብረት መጠን ተጣርቶ የሚገለጽ እንደሚሆንም አመልክተዋል። የዝንጀሮ ፈንጣጣ የተሰኘው አዲሱ ወረርሽኝ ኤምፖክስ ተብሎ እንዲጠራ ተወስኗል። የዓለም ጤና ድርጅት የዝንጀሮ ፈንጣጣ የተሰኘው በቫይረስ ከሰው ወደ ሰው በፍጥነት የሚተላለፈው በሽታ ኢምፖክስ ተብሎ እንዲጠራ መወሰኑን አስታውቋል። ድርጅቱ የቫይረሱን የበሽታውን ስያሜ የቀየረው የዝንጀሮ ፈንጣጣ የሚለው ስያሜ በተለይ በጥቁር አፍሪካውያን ላይ የዘረኝነት አመለካከትና መድልዎ እንዲፈጠር ምክንያት በመሆኑ እንደሆነ ገልጿል። በዚህም የዝንጀሮ ፈንጣጣ የተሰኘው አዲሱ ወረርሽኝ ኢምፖክስ ተብሎ እንዲጠራ ተወስኗል። በመጨረሻም በኳታሩ ዓለም ዋንጫ ዛሬ ኢራንና አሜሪካ ይፋለማሉ። በዓለም ዋንጫ የምድብ የመጨረሻ ጨዋታዎች ዛሬ የሚካሄዱ ሲሆን በምድብ 1 ኢኳዶር ከሴኔጋል፣ ኔዘርላንድ ከኳታር በተመሳሳይ ምሽት 12 ሰዓት ላይ ጨዋታቸውን ያደርጋሉ። በምድቡ ኔዘርላንድና ኢኳዶር 4 ነጥብ በመያዝ በግብ ክፍያ ተበላልጠው ምድቡን ሲመሩ ሴኔጋል 3 ነጥብ በመያዝ ትከተላለች። አዘጋጇ ኳታር ሁለቱንም ጨዋታዎች በመሸነፍ ከምድቡ መሰናበቷን አስቀድማ አረጋግጣለች። በምድብ 2 ኢራን ከአሜሪካ፣ ዌልስ ከእንግሊዝ የሚጫወቱ ሲሆን ምድቡን እንግሊዝ 4 ነጥብ በመያዝ ስትመራ ኢራን 3 ነጥብ በመያዝ ትከተላለች። በምድቡ አሜሪካ 2 ነጥብ፣ ዌልስ 1 ነጥብ በመያዝ ከምድቡ ለማለፍ ይፋለማሉ። በተያያዘ ብራዚል ስዊዘርላንድን 1-0 በሆነ ውጤት አሸንፋለች። በዓለም ዋንጫው የምድብ ጨዋታ ብራዚል ስዊዘርላንድን አሸንፋለች። በተጠናቀቀው የምድብ 7 ሁለተኛ ዙር ጨዋታ ብራዚል ስዊዘርላንድን 1-0 በሆነ ውጤት ስታሸንፍ ብቸኛውን የማሸነፊያ ግብ ካስሜሮ አስቆጥሯል። በጨዋታው ቪኒሺየስ ጁኒየር ያስቆጠረው ግብ በቫር ታይቶ ተሽሯል። ብራዚል ምድብ 7ን በ6 ነጥብ በመምራት ላይ ትገኛለች። አድማጮች ከሃመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ አብሮነታችሁ አይለን። ሰላም።